ቻች ታደሰም ባባይ ግድብ አልደራደርም ስትል ተናገረች። ፍቅር ያሸንፋል ሩጫ መጋቢት 20 በመስቀል አደባባይ ይካሄዳል። የውድድሩም ዋና አዘጋጅ ፍቅር ያሸንፋል የሲቪክ ማህበር መስራች ባቶ ሚስባ ከድር ስራ አስኪያጅነት የሚመራ ነው። ማህበራዊ እሴቶቻችንን በማገልበት አብሮነታችን ተጠናክሮ እንዲቀጥል የበኩሉን ድርሻ በመወጣት ላይ የሚገኝ ማህበር መሆኑን ተናግሯል። ማህበሩ በበጎ ምግባሮቿ አርአያም በመሆን የምትታወቀው አንጋፋ አርቲስት ቻች ታደሰን በክብር አምባሳደርነት በመሾም በሀገር ውስጥና በውጭ ሀገር የሚኖሩ በርካታ አባላቶችን በጥቂት ጊዜያት ውስጥ በማሰባሰብ በርካታ አባላትና ደጋፊዎች ያሉ ሲሆን አባላቶቹም የእምነት የቋንቋና የብሔር ልዩነታቸውን ጌጥ አድርገው በሀገራችን ኢትዮጵያ ሰላምና ፍቅር ሰፍኖ አንድነትን መከባበራችንን ጠንክሮ እንዲቀጥል የበደሏቸውን ይቅር ብለው ቂም በቀል በፍቅር ተሸንፎ ድህነትን በማስወገድ ከቆሻሻ አስተሳሰብና አመለካከት የጸዳች አገር ለትውልድ የማስረከብ ራዕይ የሰነቁ አገር ወዳድ ዜጎች መሆናቸውን ነው በዛሬው ዕለት በዮዳቢ ሲኒያም በሰጡት ጋዜጣዊ መግለጫ ያስታወቁት። ለፍቅር እንሩጥ ጥላቻን እናመልጥ በሚል መሪ ቃል መጋቢት 22/2012 ዓ.ም ምረት 40,000 ሰዎች የሚታደሙበት በአይነቱ ለየት ያለ መነሻና መድረሻውን መስቀል አደባባይ ያደረገ የ5 ኪሎ ሜትር የጎዳና ላይ ሩጫ ውድድርና የሰላም ፌስቲቫል ለማከናወን በከፍተኛ እንቅስቃሴ ላይ ይገኛል። የነንም ሁነት ከፍተኛ የመንግስትና የሥራ ኃላፊዎች የተፎካካሪ ፖለቲካ ፓርቲ መሪዎች አክቲቪስቶች አርቲስቶች ታዋቂ ግለሰቦችን በማቀናጀት ሩጫውን እንዲያስጀምሩና ከሩጫ በኋላ የሚዘጋጀውን ትልቅ እንጀራ ባንድ ላይ እንዲቆርሱ በማድረግ ሰፊ እንጀራ አለን ተካፍለን እንብላ እርስ በርስን አንባላ የሚለውን መልእክት ለማስተላለፍ መታደሙን አዘጋጆቹ ገልጸዋል። የተዘጋጀው ትልቅ እንጀራ በአለም ሪካርድ ወይንም ድንቃ ድንቅ መዝገብ ላይ እንዲመዘገብ ከፍተኛ ስራ እየተሰራ ይገኛል። የተግባር የተለያየ ሐሳብ ልዩነት ያላቸውን የተፎካካሪ ፓርቲ መሪዎች ከአንድ ማዕድ እንዲመገቡ በማድረግ ኢትዮጵያዊ አብሮነታችንን ለዓለም መድረክ በማሳየት የሀገራችንን የፖለቲካ ሁኔታ የሰለጠነና ሰላማዊ እንዲሆን እንዲሁም ወደ ብሔራዊ እርቅ እንድንሄድ የራሱን የሆነ አስተዋጽኦ ያደርጋል ብለዋል አዘጋጆቹም። በዚህ ጋዜጣዊ መግለጫ ወቅት ተወዳጁ አርቲስት ቻች ታደሰም በአባይና በኢትዮጵያው ጉዳይ ላይ አልደራደርም ስትል ተናግራለች። ይህንን ጋዜጣዊ መግለጫ እንድትከታተሉ ጋብዘናል። አብራችሁን ቆዩ። ፍቅር ያሸንፋል ማህበር በርካታ ሰናይ ምግባሮች በመስራት የሚታወቅ ማህበር ነው። ማህበራችን በአብሮነት ላይና በአገሪቱ ውስጥ ባለው የፖለቲካ ሁኔታ ብሔራዊ መግባባት እንዲመጣ የሚሰራ ማህበር ነው። የኛ ማህበር ለፍቅር እንሩጥ ጥላቻን እናምልጥ በሚል መሪ ቃል የሩጫ ውድድርና ፌስቲቫል አዘጋጅተናል። የሩጫ ውድድርና ፌስቲቫሉ እጅግ በጣም ያልተለመደና ለየት ያለ ነው። ለየት የሚያደርገው የተለያዩ የመንግስት ከፍተኛ የመንግስት ኃላፊዎች እና የተፎካካሪ ፓርቲ መሪዎች የሚያስጀምሩት የሩጫ ውድድርና ፌስቲቫል ነው። እንደገና ከሌሎች ዝግጅቶች ለየት የሚያደርጉ በርካታ ነገሮች አሉ። እኛ ብቻችን አይደለም የምንሰራው፣ እኛ ጀርባ በርካታ የሰላም ጉዳይ የሀገር ጉዳይ ያሳስበናል፣ አብረናችሁ እንሰራለን ብለው የሚሰሩ በርካታ ተቋማት አሉ። እነዚህ ተቋማት በማመስገን ነው የምንጀምረው ዝግጅታችን። ምክንያቱም እንደምታውቁት በተለያየ ጊዜ ዝግጅታችን ተጓቶብናል እና የእኛ ከነገሮች ጋር አለመስማማት ሲጓተት እስካሁን ድረስ አብረውን ያሉ በጣም ትልልቅ ድርጅቶች አሉ። ዋልታ ቴሌቪዥን ቀጥታ ስርጭቱን የሚያስተላልፍልን ከዋልታ ቴሌቪዥን ነው። በእለቱ መጋቢት 20 የሚኖረውን በቀን ቀጥታ ስርጭት እነሱ ናቸው የሚሸፍኑልን። እንዲሁም ምንም ገንዘብ ሳያስከፍሉን እስካሁን ድረስ የነበሩትን ማስታወቂያዎች አብረውን ሲሰሩ የነበሩና ወደፊትም አብረውን የሚሰሩ ጣቢያዎች አሉ፣ የቴሌቪዥን ጣቢያዎች። የኢቢኤስ ቴሌቪዥን አቶ አማንን እጅግ በጣም እናመሰግናለን። ምንም ሳያስከፍሉን ነው እየሰሩልን ያሉ። አርትስ ቲቪ እንደዚሁ አብረውን እየሰሩ ያሉ ናቸው። ፋና ቴሌቪዥንም በጣም መጠነኛ ክፍያ ከፍለን ከኛ ጋር እየሰሩ ያሉ ናቸው።
በእለቱ ለየት የሚያደርጋቸው ብዙ ነገሮች አሉ የኛን ዝግጅት። ከዚህ ውስጥ ለምሳሌ የሳውንድ ሲስተሙን እና ስቴጁን ማክ ኢንተርቴንመንት የሚባል ወጣት ባለሀብት ሙሉ ውጫችንን እሱ ከበር ያደርግልናል። ካች ታክሲ ደግሞ የሚባሉ አዲስ ታክሲዎች ናቸው። ካች ታክሲ በእለቱ ለሚመጡ ታዳሚያን በሙሉ 30% ብቻ ነው 70% ብቻ ነው የሚከፍሉት። 30% ዲስካውንት አድርገው ለህብረተሰቡ ግልጋሎት ለመስጠት ቃል ገብተውልን ከኛ ጋር ያሉ አዲስ የታክሲ ድርጅቶች ናቸው። ምክንያቱም ህብረተሰቡ በዛን ቀን ሁሉም የግድ መኪና ይዞ መምጣት የለበትም፣ በትራንስፖርት ይመጣል። ሲመለስ ምንም አያሳስበንም። ካሽ ታክሲ አለ። እንደገና ከፒዛ ሀት ጋር በመሆን ፔፕሲ በእለቱ ለሚኖሩ ታዳሚያን በነፃ ለስላሳ ይሰጥልናል። እንዲሁም ፍቅር ውሃ ከኛ ጋር በስማችንም በስም የሚቀራረቡ ናቸው። ፍቅር ውሃ በእለቱ ለሚመጡ ታዳሚያን በሙሉ በነፃ ውሃ ይሰጡልናል። በእለቱ ደግሞ ዮዳ ቢሲኒያ የባህል ምግብና አዳራሽ ቪአይፒ ላይ ለሚኖሩ ታዳሚያን በነፃ ምሳ ይጋብዝልናል። ዮዳ ቢሲኒያ ዮዳ ቢሲኒያ ይህን ብቻ አይደለም፣ ባለፈው የተለያዩ የተፋካሪ ፓርቲ መሪዎችን እዚህ አምጥተን በነፃ ጋብዘውልናል። በኢትዮጵያ የትልቅ የባህል አምባሳደር ነው። ኢትዮጵያዊነትን የሚቆረቁራቸው በጣም ትልቅ ሰው ናቸው። አቶ ትዕዛዙ ኮሬን በጣም እናመሰግናለን። እንዲሁም የተለያዩ ድርጅቶች አብረውን እየሰሩ ነው። ከመንግስት ሰላም ሚኒስቴር እውቅና ሰጥቶ ነው እየሰራን ያለን። ፍቃድ አግኝተናል። የአዲስ አበባ ከተማ አስተዳደር ጽህፈት ቤት ከንቲባ ቢሮ በጣም እየተባበሩ ነው ያሉት። የአዲስ አበባና የኢትዮጵያ የአትሌቲክስ ፌዴሬሽንም ፍቃድ በመስጠት እና አንዳንድ ነገሮችን በመርዳት በሙያም አብረውን እየሰሩ ናቸው። በእለቱ ጸጥታን በሚመለከት የፌዴራል ፖሊስ፣ አዲስ አበባ ፖሊስ፣ የሚመለከታቸው የደህንነት አካላት አብረውን ከኛ ጋር በጸጥታው መስክ እየሰሩ ነው ያሉት። ባልተለመደ ከኋላ የጀመርነው ያው በደንብ እንትኖቻችን ስፖንሰሮቻችንን እንዲተዋወቁልን ከመፈለግ አንጻር ነው። እንደ አጋጣሚ ሆኖ ደግሞ አሁን አገሪቱም ላይ ካለው ነገር አንጻር የኩዳዴ ጾም ላይ መሆኑ እና የረመዳን ጾምም መግቢያው ላይ ስለሆነ ህዝቡ ወደ ፈጣሪ ልቡን የሚመልስበት ወቅት ነው። ስለዚህ ሩጫችንን የምናካሄደው በዛን ዕለት ነው። ቀይ መስቀል፣ እንደገና የእኛ ነርሶች፣ ወደ ከሀያ በላይ ነርሶች፣ በርካታ ነገሮች ለህብረተሰቡ የሚመች ነገሮች ለማድረግ ሞክረናል። በዕለቱ በድንቃድንቅ መዝገብ ላይ ሊመዘገብ የሚችል ትልቅ እንጀራ እናስጋግራለን። ያንን እንጀራ ካስጋገርን በኋላ ሰፊ እንጀራ አለን፣ ተካፍለን እንብላ፣ እርስ በርስ አንባላ የምትለዋን መልእክት ለፖለቲካ ፓርቲ መሪዎቻችን ያን መልእክት ለህዝቡ እንዲያስተላልፉ አድርገን ከአንድ ማዕድ ላይ እንዲቋደሱ እናደርጋቸዋለን። እዛ አካባቢ የሚኖረው ቅድም እንደተናገርኩት ዮዳ ቢሲኒያ ነው ከበር የሚያደርግልን ወጪው ማለት ነው። እና ከፖለቲካ ፓርቲ መሪዎቹ ባሻገርም የሁላችንም የኢትዮጵያውያን የእምነት አባቶቻችን በእለቱ መርቀው ነው የሚያስጀምሩት ዝግጅቱ። እነሱ ከመረቁ በኋላ የፖለቲካ ፓርቲ መሪዎቹ ሰፊ እንጀራ አለን ተካፍለን እንብላ እርስ በርስ አንባላ ብሎ የመጀመሪያ ዙር የፍቅር ያሸንፋል የሩጫ ውድድርና ፌስቲቫል አዲስ አበባ ነው የምንጀምረው። በመቀጠልም በተለያዩ የክልል ከተሞች እንሄዳለን። የኢትዮጵያን የሆነ ሁሉ የእኛ ነው ብለን ነው እኛ የምናምነው። ስለዚህ እጣ እናወጣለን። እጣው በሚወጣበት እንደ እጣው አንዱ ክልል እንሄዳለን። ለምሳሌ ትግራይ ቢደርሰን ትግራይ ላይ ሄደን በዓለም ትልቁን አምባሻ እናስጋግራለን። ደቡብ ላይ ቢደርሰን በዓለም ትልቁ ቆጮ እናስጋግራለን። ኢትዮጵያን ብዙ ሴቶች አሉ፣ ሴቶቻችንን ማውጣት ነው ያለብን ብለን እናምናለን። እንደ ፍቅር ያሸንፋል 40,000 ሰው የሚታደምበት ነው ዝግጅቱ። ይህን ይመስላል። የተረፈ ደግሞ ሌሎች ባልደረቦቼ ይጨምሩበታል። እንኳን ደህና መጣችሁ። ስሜ አቤል ተፈራ ይባላል። የዚህ የፍቅር ምርጫ አማካሪ ነኝ። ተጨማሪ ያሉ ቴክኒካል ጉዳዮችን በሚመለከት ለዚህ ምርጫ ቴክኒካል የሆኑትን ነገሮች ከሞላ ጎደል ጨርሰናል።
ስለዚህ ተጨማሪ ቀደም ያልተጠቀሱ አንዳንድ ኔትወርክስ ላይ ነው ቲኬት ሲያጨብን ማለት ከዚህ ቀደም ስንሰራ እንደነበረው ከዳሽን ባንክ አሞሌዳ አሁን ቲኬት ሲያጨብን ይቀጥላል ስለዚህ ከዚህ ቀደም የካስታ 15 ሩጭ ይካሄዳል ብለው ትኬት የገዙ አጠቃላይ የዚህ የፍቅር ሩጫ ሊደግፉ ወይም ሊሳተፉ የሚፈልጉ ታዳሚዎች ነው በዚህ አጋጣሚ የገዙ ትኬት ወይም ኩፖን እንዳለ ሆኖ አሁንም ከዚህ በኋላ እስከ መጋቢት 20 የሚሸጡ ሌሎች ትኬቶች ይኖራሉ በዚህ በኤሌክትሮኒክ የግንኙነት ዘዴ ነው ዳሽን አሞሌ ላይ በሁሉም የዳሽን ባንክ ቅርንጫፎች ላይ ያገኙታል ስለዚህ ከዚህ ቀደም ትኬት የገዙ ተወዳዳሪዎች ወይም ተሳታፊዎች ከዚህ ቀደም በገዙ ትኬት አሁንም መሳተፍ ይችላሉ ሩጫው እየተቃረበ ሲመጣ አንድ ሳምንት ሲቀር ኩፖኑን ወደ ቲሸርት እንቀይራለን ማለት ነው ስለዚህ ይሄን ይመስላል ተጨማሪ ያሉ ያልተጠቀሱ አንዳንድ ጉዳዮች አሉ ወደ በኋላ እንጣለን ከእናንተ በሚነሱ ጥያቄዎች መሰረት ለምን ሩጫውን እንዳራዘመ ገለጻ ይደረግበታል ያው የኢትዮጵያ በሆነበት ባሁኑ ፓተንቱ ደግሞ ከውጭ እንደተወሰደ እየተገለጸ እንደሆነ ነገር አለ አንዳንድ ሚዲያዎች ላይም እየሰማን ነው እንጀራው ምን ያህል ስፋቱ ምን ያክል ሊሆን ይችላል ምጣዱስ በዛው ልክ ተዘጋጅቷል እንግዲህ ወይ በማዳበሪያም ይሁን ትልቅ ኩንታል ልትጠቀሙትን የጤፍ ብዛቱን ብናቀው ያው ቀድሞ ለመዘጋጀትም ለማንኛውም ነገር አንደኛ ይረዳናል የመጀመሪያው ጥያቄ እሱ ነው ሁለተኛው በክልሎች ልታረጉ ያሰባችሁትን በእጣ ከማድረግ ይልቅ ለምን በዙር በተለያዩ ክልሎች ሁሉ ጋር ማዳረስ ቢቻል ምክንያቱም አሁን ቀደም ከመግቢያው ላይ እንደተገለጸልን ብዙ ስፖንሰሮች ናቸው ያሉት ወይም አጋር ድርጅቶች ተገኝተዋል እነዚህ ሁሉ ከበር የሚያረጉ ከሆነ ያገራችንም ትልቁ አጀንዳ እሱ ስለሆነ ክልሎች ጋር በእጣ ከሚደረግ በየተወሰነ ጊዜ ልታረጉ ለማለት ነው ሶስተኛ እና የመጨረሻው ፌስቲቫል ሲባል ብዙ ነገር ነው የምንጠብቀው የሙዚቃዎች ሊኖሩ ይችላሉ በዲስካውንት የሚኖሩ ሽያጮች ሊኖር ይችላሉ ግዢ ሊኖር ይችላል ምን ምን ያካትታል ለማለት ነው ስንት ኪሎ ሜትር እንደሆነ በዛው ልንገልጽልን ለማለት ነው እንግዲህ አንድ ላይ ማሳተፉ በሀገራዊ አንድምታ ላይ ምን ፋይዳ አለው ብላለች ጥያቄችን የመጀመሪያ ጥያቄ ነው ታችን በጣም ፋይዳው በጣም ትልቅ ነው ምክንያቱም እኛም በረጅም ጊዜ በዚህ ውስጥ በእስር ያሳለፍን ሰዎች አለን አብዛኞቹ የፖለቲካ ፓርቲ መሪዎች በቅርብ እናውቃቸዋለን እና ፍቅር ያሸንፋል ሊመሰረት የቻለው ከዛ በመነሳት ነው እንደኛ እምነት አብዛኞቹን የሚያቀራረባቸው አካል ማጣት ነው እየተካረሩ ወደ የማይሆን ነገር የሚሄዱት እና አንዳንድ እነሱ በሚናገሩት ንግግር ህዝብ እየተጎዳ ያለ እና እነሱ የማቀራረብ ስራ ነው የምንሰራው ባለፈው እዚህ ወደ አቢሲኒያ ስፖንሰር ሆኖን ቪዲዮ አለ ካስፈለገ እንሰጣቸዋለን አብዛኛው የፖለቲካ ፓርቲ መሪዎችን ጋብዘናቸው ነበረ እና የተለያየ እዚህ ወደ አቢሲኒያ ያዘጋጁት የሙዚቃዊ ተውኔት ነበር እና ልክ ሴትዮዋ ኢትዮጵያ ናት እና አርግዛ ነገር ነው ብዙ ትልቅ ቀሚስ ነው ያደረገችው እዛ ውስጥ ልጆች አሉ እየወጡ ይደንሳሉ እና የተለያዩ ብሔር ብሔረሰብ ዳንስ ነው ቢደንሱ የነበረው ከዛ መጨረሻ ላይ ኢትዮጵያ የኛ መመኪያ የሚለው ዘፈን ሲዘፈን ሁሉም በብሔር የተደራጁትም የተለያየ ጽንፍ ላይ ያሉትም ሰዎች ሁሉም ተነስቶ እያለቀሰ ነበር ሲጨፍር የነበረው ቪዲዮ እጃችን ላይ ስላለ እናንተ ሚዲያ ሰዎች ስለሆናችሁ ብታስተላልፉት በጣም የሚገርም መልእክት ነው ያለው እና እኛ እንደ ፍቅር ያሸንፋል የምናምነው ሁሉም የፖለቲካ ፓርቲ መሪዎች ቆመንለታል ብለው የሚያስቡት አካል ኢትዮጵያዊ ነው እነሱም ኢትዮጵያኖች ናቸው የሀሳብ ልዩነት ነው ያለን የሀሳብ ልዩነት ሊያገዳድለን አይገባም ሊያጠላላን አይገባም ብለን ነው የምናምነው እና እነዚህን የፖለቲካ ፓርቲ መሪዎች ማቀራረቡ አገራዊ ፋይዳው በጣም ከፍ ያለ ነው ምክንያቱም እነሱ ተራርቀው በሚሰናዘሩት ቃላት የሚፈጠረውን ነገር እያየን ስለሆነ በተቃራኒ ደግሞ እነሱ ተቀራርበው ለፍቅርና ለአንድነት የሀሳብ የበላይነት ብቻ እንዲኖር ቢሆን አገራዊ ፋይዳው ከፍ ያለ ነው ከወንድሜ ከታላቁ ሩጫ ጋር ብትሰሩ ላልከው እውነት ነው ታላቁ ሩጫ የ19 የ20 ዓመት ልምድ ያላቸው ናቸው
ሞክረናል አብረውን እንዲሰሩ እንዲያገዙን አገራዊ ነገር ስላለው ሞክረናል ከሰላም በብዛት ይመስለናል ሊመቻቸው አልቻለም በዚሁ አጋጣሚ ጥሪያችንን እናቀርባለን መጥቶ ቢያገዙ አገራዊ ፋይዳው ከፍ ያለና የነሱ መምጣት ደግሞ የበለጠ ኢቬንቱ ካሰብነው በላይ ሊያሳምረው ስለሚችል ቆንጆ ሆናል ግን እዚህ ላይ ኢብሮ ፕሮሞሽን አለ ኢቬንቱን በጣም እያገዙን ያሉ በደንብ አብረውን ነው እየሰሩ ያሉት ስለዚህ ብዙም ይቸግረናል ብለን አናስብም ምክንያቱም እዚህ ጋር መጥተዋቸው አርቲስቶቻችን ጨምሮ አቤልን ጨምሮ ስለሽ እንኳን ከኔ ጋር አብሮ የተመጀመሪያ ጀምሮ ያቋቋመ ነው ይህንን ማህበር በነፃ እየሰሩ አካላት ያሉ አካላት ናቸው ናቲ የሚባል ወንድማችን አለ በርካታ ልጅ ትምህርታቸው የፍቅር ያሸንፋል ማህበር አባላት ጊዜያቸውን ገንዘባቸውን ሁሉ ነገራቸውን ሰውተው በጣም በጉልበት ባለን አቅም እየሰራን ያለን ነው እና ኢቬንቱ በጣም ቆንጆ ይሆናል ቢያግዙን የተሻለ ይሆናል ባያግዙንም ግን የአቅማችንን ሰርተን ጥሩ እናደርጋለን እዚህ ቀጣይነቱስ ላልሹ ቀጣይነቱን ቅድምም ለመግለጽ ሞክረናል ቀጣይነቱ የሚቀጥል ነው ይሄ የመጀመሪያ የዚህ አመት ነው የመጀመሪያ ሩጫችን በሚቀጥሉት አመታት እየቀጠልን ነው የምንመጣው ምክንያቱም መጥፎ ነገር ተዘርቶ እንደበቀለው ሁሉ ጥሩ ነገር ተዘርቶ ጥሩ ነገር የምናጠብበት ጊዜ ሩቅ ነው ስለዚህ እዚህ ያለን አካላት እናንተን ጨምሮ ሌሎች ሁላችንም ለፍቅርና ለሰላም ለአንድነት አንድ ላይ አንድ ሆነን ከተነሳን አገራችን ላይ ፍቅር ማናበጣበት ምክንያት ስለሌለ የሚቀጥል እያመቱ የሚቀጥል ነው ይህ ነገር መጋቢት 20 ሚሊኒየም አዳራሽ ዝግጅት እንዳለ እውነት ነው እኛም ሰምተናል ትክክለኛ መረጃ ነው ግን ያ ዝግጅት እያለን ቢሆን ለእኛ ተፈቅዶልናል ምክንያቱም ካሁን በፊት እንዳለ ህዳር 28 ህዳር 29 ብሔር ብሔረሰቦች ቀን ነው ተብለን እንትን ተባለብን ጥር 17 እንደገና አዘጋጅተን የኢትዮጵያ አትሌቲክስ ፌዴሬሽን ድራቢ ፕሮግራም በመያዙ በሱ ተላለፈ አሁን ደግሞ የካቲት 15 ያው እንደምታውቁ በሚዲያ ማስተዋወቅ ጀምረን ነበረ በቴዲ አፍሮ ኮንሰርት ምክንያት የእኛን ወደ ኋላ አደረግነው ያን ያደረግንበት ምክንያት ያው የቴዲ እሱ የሚሰብከው ፍቅር ነው እኛም የምንሰብከው ፍቅር ነው እኛ በእርግጥ ከፍተኛ ወጪ አውጥተናል በሚዲያም በምንም በምንም በኪሳችን እና በስፖንሰሮቻችን አክስረናል ግን ምንም ቢሆን እሱ ደግሞ 15 ዓመት የተከለከለው ሙዚቃ ስለሆነ ለፍቅር ሲባል መሸነፍ ስላለብን ወንድማችን ለቀን እኛ ወደዚህ አልተናል የእሱም ብቻ ሳይሆን የእኛም አባላት ራሱ በወቅቱ ትኬት የገዙን እዛ ላይ ስለምንገኝ ማታ ስንጨፍርለትም ብለን ጠዋት ደግሞ ለመሮጥ አይመቸንም የሚል ሀሳብ መጣ ፖሊስም ደግሞ ሌሊት ሲጠብቅ አድሮ ነገናው በንጋቷ ለመጠበቅ ስለማይመች ያለን ቻንስ ብንጎዳ ይሻላል እኛ ብለን ወደ መጋቢት 20 አምጥተነዋል መጋቢት 20 ግን ብዙ ጊዜ እንደዚህ አይነት ኢቬንቶች 10 ቀን ሲቀራቸው ምናምን ላይሰንስ የሚሰጣቸው እኛም እስከ ዛሬ በነበሩ ሁኔታዎች ሁሉንም ጨርሰን ፖሊስ ኮሚሽን ግን በ10 ቀን ሲቀረው የሀገሪቱን ሁኔታ አይቼ መረጋጋት ካለ ነው የምሰጣችሁ ነው ይለን የነበረው እስካሁን ግን ያደረግነው ትዕግስት በማየት የመጋቢት 20ውን ቀድሞ ፍቃዳችንን ወስደናል ፍቃዱን እዚህ ላይ ያለ እናሳያቸዋለን ፍቃዱን እናሳያቸዋለን እዚህ ላይ ያለ ማየት ይችላል ወንድሜ ሴፍ ስፋቱና መጣዱስ እንደገና ምን ያህል ዱቄት ነው የሚል ጥያቄ ጠይቀናል ያው የዛን ቀን ሰርፕራይዝ ማድረግ ፈልገን ነው ብቻ ትልቅ ምጣድ ነው የሚሆነው ካሉት ምጣዶች ትልቅ ነው የሚሆነው ምን ያህል እንደሚፈጅ ሴፉ እንግዲህ ያው ቦካ ምና ያልሆናል በክልሎች እጣ ከሚሆን የሚልም ጥያቄ መጥቷል እጣ ካልሆነ ምን ፈርተን ነው መሰል እጣ ያደረግንበት ምክንያት እጣ ካልሆነ አንዱ እንደምታዩት ነው የሆነ ነገር ብሎ ይፈርጀናል እዛ ሄዱበት እንደዚህ ነው እዚህ ሄዱበት እንደዚህ ነው ተብሎ እንዳይባል እጣ ማውጣቱ በህዝብ ፊት የተሻለ ነው የሚሆነው እንደገና ትንሽም የማጓጓት ነገር አለ በጣም ይሆን ይሻላል ለበለዛ ለየትኛው ክልል ነው ፕራዮሪቲ የምንሰጠው እና እዛ የምንሄደው የሚለው ትንሽ ሌላ አይነት ኮንፍሊክት እንዳይመጣብን በማሰብ ነው ያንን ያደረግነው ፌስቲቫሉ ምንን ያካትታል ምን ያህል ኪሎ ሜትር ለሚል ጥያቄ ኪሎ ሜትሩ 5 ኪሎ ሜትር ነው ከመስቀል አደባባይ ነው የሚነሳው በሜክሲኮ ያደርግና በጎማ ቁጠባ ዞሮ እንደገና ሀራምቤን ወደዛ ትቶ ወደ ጊዮን በጊዮን አድርጎ ነው
የሚመለሰው ፌስቲቫሉ ብዙ ነገር ያካተተ ነው። በለቱ እንደተባለው ብዙ እቃዎች በዲስካውንት ነው የሚሸጡት። እዛሽ ጋር እኛም ከእንትኖች ጋር ስንመጣ ለትርፍ የተቋቋመ ማህበር አይደለም። ለዚህ ነው ይህን ፍቅር ውሃ የሰጠንን ውሃ በነፃ የምንሰጠው፣ ፔፕሲ የሰጠንን ውሃ በነፃ የምንሰጠው። ለዛ ነው እነሱን አሁን ስፖንሰሮቻችን አድርገናቸው እየመጡ ያሉት እና ያን የምናደርግበት ምክንያት እኛ ለህብረተሰቡ የዛን ቀን ደስ ብሎት እንዲያሳልፍና ቤተሰባዊ አይነት ግንኙነት እንዲኖር የዛን ቀን ፖለቲከኛው ብቻ ሳይሆን ሌላውን ህብረተሰብ በፍቅር እንዲተያይ በሀሳብ መጠላላት የሌለበት በጣም የተለያዩ ነገሮች አዘጋጅተናል። ዝርዝሮቹ ብዙ ናቸው። ብዙ የሚሸጡ ነገሮች ይኖራሉ፣ ግን ሁሉም ከሚሸጡባቸው ከቀድሞ ዋጋቸው ወይ ተመሳሳይ በብቅናሽ ነው እንጂ ከዛ የተበለጠ የተወደደ አናደርግም። ሌላ ተጨማሪ ያልመለስኳቸው ካሉ ዋጋዎች ይመስላል። ሩጫ እንደሆነ ነው የተነሳው እና መነሻና መድረሻው የት የት አካባቢ ከበር ያደርጋሉ ድርድሩ የሚለው ነገር ምላሽ ቢነሳ ጥሩ ይመስለኛል። ከዚህ ጋር ተያይዞ ምናልባት አሁንም ፎከስ ሊያደርግ ያሰበው ውድድሩ እንደሚታወቀው ያው ሶሻል ፓርቱ የጎላ እንደሆነ ይታወቃል እና ሜቢ አትሌቶች ይሳተፋሉ እዚህ ላይ ከመስሪያ ቤት ወር ውድድሩ ላይ በብዛት ሊሳተፉ የሚችሉ አካላት እነማን ናቸው የሚለው ነገር ቢነሳ ይገኛል። ግን ኤቪሽን እንትን ካለው ማለትም እነዚህ ኤሊት አትሌቶች የሚሳተፉ ከሆነ ሽልማት መጣኑም ቢገለጽ፣ ከዛ ውጪ ግን በዋናነት ለማጉላት የተፈለገው የሩጫው ፓርት ሳይሆን ሜሴጁን ለማስተላለፍ ነው እና ብዙ ጊዜ ከዚህ በፊት የተከናወኑ የተለያዩ ኢትዮጵያ ከተሞች ላይ የተከናወኑ ውድድሮች ነበሩ እና ከሰላም ጋርም ይሁን ብቻ ተመሳሳይ አጀንዳ ያላቸው መልእክቶች የተላለፉበት፣ ነገር ግን መልእክቱ ግለሰቡ ወይም ህዝቡ ውስጥ ወይም ተሳታፊው ህብረተሰቡ ሳይገባ እዛው ቲሸርቱ ላይ ብቻ ታትሞ የቀረው የሜሴጁ እዛ ቲሸርት ላይ ተለጥፎ የቀረባቸው አጋጣሚዎች ናቸው ብዙ ሀኑ እና የበለጠ እንትኑን ለማስረጽ ስፖርቱ ማን ነው ይሄ ሰላም የሚባለውን ፍቅር የሚባለውን ማህበረሰቡ ላይ ለማስረጽ ይመስለኛል ከሰላም ሚኒስቴር ጋር አብራችሁም እየሰራችሁ ስለሆነ ምን አይነት ሜካኒዝሞች ለመጠቀም ነው የምትሞክሩት ወይም ደግሞ ያሰባችሁት የሚለውን አያይዛችሁት መልሱ። የሚያስችል ነገር ነው። ግን የኔ ጥያቄ ምንድነው? ታዋቂ ፖለቲከኞች ወይም ተሳታፊዎች አክቲቪስቶች ካሉ እነማን ነው የሚሳተፉት የሚለው ቢገለጽ። ፍቅር ያሸንፋል አመሰራረት ትንሽ ልናገርና፣ ፍቅር ያሸንፋል ማለት የሚመሰረተው ዋናው ስራ አስፈጻሚ በሚስባ ከደል ነው። ምስባ ክድር አራት ዓመት ተወልቶል በሽብር ተከሶ እስር ተፈላጊ የነበረ ነው። ያው እኔ በእስር ላይ እና በምራ የተራበራ የነበረ ግንቦ ሰባት ተገኝ ምንድን ነው የማህበር ስትመሰረት ምስባ ክድር ጥንበቃ ለማንም አይጠቅም በሚል እኛ ሁላችንንም ሰበሰበን። በዚህ ጉዳይ ላይ ጉዳት የደረሰብን ሰዎች ሁሉንም ኢትዮጵያዊ ቋንቋ ተናጋሪዎች ሁሉንም በእስር ቤት የነበረን ሰዎች ሰብስቡን ያናገረ ምክንያቱም ምንድነው ሁላችንም ከስር ከወጣን በኋላ ሁላችንም ወደ የቦታችን ገብተን ነበር። በየፌስቡክም እርስ በራሳም ስንወቃቀስ ነበር። ምስባ ክድር ግን ሁላችንም ጠራን። በቤቱ እስር ቤት የገባ ነው ይህን ዋጋ የከፈል ነው ለዚህ ነው ከኛ ይሄ አይጠበቅም ብሎ ሁላችንንም ረጅም ሰዓት እንድንወቃቀስ ካደረገ በኋላ ያሸንፋል ማህበር ማህበሩ ስያሜ የሚስሉ ነው። በሱ ምክንያት ተሰየመና ሁላችንም ወደ አንድ መጠን በድፍን ኢትዮጵያ ላይ አባላቶች አሉ። ሰቤት ነበሩ። በተለያየ ብሔር ብሔረሰቦች ብሔርን ሲያቀነቅኑ የነበሩ ሁሉንም ወደ አንድ ተሰብስቦ በየክልሉ ላይ የኢትዮጵያ ሽንፋል ማህበር ተወካይ እንዲሆኑ እያንዳንዳችንን አስቀመጠንና ኢትዮጵያ ሽንፋል ማህበር ተመሰረተ። ኢትዮጵያ ሽንፋል ማህበር ሲመሰረት ማናችን አንደኛ ሰቤት የነበርን እና በራ የነበረ ስለሆነ ምንም ሳንቲም አልነበረን። ምስባ የራሱን መኪና የነበረውን እና መኪና የጉራሳየን መኪናው ሸጠ ለማህበሩ ስራ ላይ አዋል። በዚህ አጋጣሚ ምስባን ኢትዮጵያ ህዝቡም እዚህ መለፍ እንዲታመሰግንን እንፈልጋለን። ማናችንም ምንም የለም በምንንቀሳቀሰው ሁሉ የታክሲ በሶች ነው የምንንቀሳቀሰው። መንግስትም ሆነ አሁን የምትያዩ ስፖንሰሮች አሁን መጡ ስለ ሚኒስቴር ቢሆን ደብዳቤ ከመጻፍ ውጭ መንግስትም ሆነ ማንም ሰው በግልም ሆነ በመንግስት በገንዘብ አልረዳም። ማንም ይረዳል። እኛውንም ልናገር የምንፈልገው ፍቅር ያሸንፋል ከምንም እና ከማንም ይመጣል ከኢትዮጵያ ያለበት የለም ብለን ፍቅር ያሸንፋል ማህበር እያቀነቀን ያለ ነው። አይቆምም። ኢትዮጵያ ውስጥ ፍቅር ነው የሚያሸንፈው። ፍቅር ያሸንፋል። ምናልባት ቪዲዮም ከፈለጋችሁ እንሰጣችኋለን። አድዋ ላይ በእኛም በአማርኛም በኦሮምኛም በተለያዩ ቋንቋዎች
እየዘመረን አንድነታችንን ያሳየን ይገባል ይችላል ከያሽካፈል አላችሁ ነው የሚያደርግ ካለ ይሄ ልም ያለ የውስጥ ባንዳ ነው የኢትዮጵያን ጠላት ነው እንደዛ ብለን ነው የምንፈልገው ስለዚህ አባይ የሞት የሽረት ጉዳይ ነው ኢትዮጵያን እንደውም አሁን በአንድ ቆመን ድሮ ጣሊያንን ድል እንዳደረግነው ሌሎች አካላትን ድል እንዳደረግነው ይህ የኛ የህልውናችን ጉዳይ የመኖርና ያለመኖር ጉዳይ ነው ስለዚህ በአባይ ጉዳይ ላይ ምንም አይነት ድርድር የለም ከመንግስታችን ጎን ነው ከመንግስት ጋር ያለን ነገር ያው ወንድሜ ስለሺ ተቻሳ ገልጾታል ተደብ ከደብዳቤ ያለፈ ምንም አይነት ታ ያደረጉልን አይደለም ግን ደብዳቤዎቹና ፍቃዶቹ የሚፈጸሙት ይሄን ላደረጉልን አካላት ሰላም ሚኒስቴሩን ጨምሮ ሰላም ሚኒስቴር እንደዛ አይነት ስራ ቢሆን ኖሮ እኔ ጊዜ ገንዘብ አለም እዚህ ውስጥ አልገባም እንደ አምባሳደር ፖዚሽኑ አልቀበልም ወንድሜ ቅድም እንደገለጸው በአምባሳደርነት ስራ ስለተሳተፍኩባቸው ትልልቅ ከውጭ ሀገር ኤንጂኦ ጀምሮ እስከ ካምፓኒዎች ስራ እንዳግዛቸው እንደራስ ሰው ነኝ ያንን ሰው እንደ ሰው እግዚአብሔር ተጠቅሞ በማለት ወድጄው አፍቅሬው አብሬ አድጌ ጭቃጭማለሁ ትምህርት ቤትም ስማርም ይሄ ነበር። አሁን ግን ለብዙ ዓመታት አገሬ ላይ ኢትዮጵያን ሳስተዋውቅ እንደ አንድ ኢትዮጵያዊ እንደ አንድ ወገኔ አድርጌ የቆየሁበት ስራ አሁን ትንሽ ከዛ ውስጥ እየወጣን ስላለን ከየትኛውም ጎን በየትኛው አልደራደርም ኢትዮጵያ በኢትዮጵያ አልደራደርም በአባይ አልደራደርም በህዝቤ አልደራደርም የሚደርስብኝን ዋጋ ከፍዬ ስለ ፍቅር ሰብካለሁ ምስባ ስንገናኝ እንደ ድርጅት ወይም እንዳግዘው አይደለም ስንገናኝ እኔ ያሳለፍኩትን እሱ ያሳለፈውን ነገር ነው መጀመሪያ ያወራል። ምን ያህል ክፋት እንደደረሰበት፣ ምን ያህል በደል እንደደረሰበት ነው ያጫወት። እኔ ደግሞ ምን ያህል ኢትዮጵያ ላይ ያሳለፍኩትን ነገር ቅድም ይገለጸላቸው ያወራል። ከዛ ሌላ ማንኛውም ዘርን ምንድነው ሃይማኖትን እንኳን አልጠየቁትም በስሙ ስባ እኛም ስንበዛ የሆነ ነው እንጂ ከዛ ያለፈ ግን ትውውቅ አልነበረም። ያገኛል በፊት ኦፍኮርስ ሙዚቃ ስራዎች ላይ ከዛ ያለፈ ግን እኔ ምስማማ ይባልጋ እና ግን ሲነግረኝ እኔ ያየ ውስጤ የተከፈተው ነገር ፍቅር ፍቅር ይሄ ሰውዬ ማንም ሰው አሁን እናንተ ብጠይቃችሁ በኃይል እሱ የደረሰበትን በደል ማናችን የሚደርሰው ይቅርታ ለማለት በጣም የሆነ ማነሳሽ ነገር ያስፈልጋል። ግን እሱ ወጥቶ ስለ ፍቅር ሰብካለ ይቅርታ ብያለሁ። ሌላ ወንድሞችን ይህ የደረሰብኝ በደል የሚደርስባቸው አልፈልግም። ለእኔ መቼም ይሄ ተመሳሳይ አንድ ምክንያት የሚመሰል ግን ሌላው ምንድነው በኢትዮጵያ በወገኔ ከኢትዮጵያ ውጭ እንኳን የሚኖሩ በደል የደረሰባቸው ኢትዮጵያኖች ሲያለቅሱ እንኳን ሳይ በራሴ ተነሳሽ በራሴ ገንዘብ ተነስቼ በየአገር መርዳት የሚችልበት መንገድ አድርጌ ቆይቻለሁ። አሁንም ደግሞ አድርገዋል። ስለዚህ እኛ ጥቂት እድሜ ነው፣ እናንተም ቢሆን ጥቂት ነው እድሜ ያለ ምን ያህል ከዚች ወተን ልንለያይ እንችላለን። 90 ዓመትን 100 ዓመትን ምንሆን ይችላል። ግን
ምን ሰርተን ማለፍ ያለብንን ነገር ማሳየት ለትውልድ ከሌላል ብዙ ጎዳና ልጆች ብዙ ሰርቻለሁ ጎዳና ከጎዳና ስቻለሁ ዩኒቨርሲቲ የጨረሱ አሉ ዛሬ ዶክተሮች ኢንጂነሮች ና እኔ አለዋለሁ ይህንን አርጌያለሁ ማለት ግዴታ ነው ግን ለእነሱ ግን ዛሬ ሊቆሜ ስለ ፍቅር ስሰብ እነዛ የእነሱ ልጆች ማዳን ፈልጋለሁ እነሱ ለዳኑ ደግሞ ሌሎችን ማዳን ግዴታቸው ስለዚህ ይህ ቀላል ነገር አለ የጀመሩ ትምሮ ኦኬ በቃ በቃ እንደዚህ አድርገናል ብለ ዋጋ ከፍለናል ለዚህ ቀን ቀናችን ራሱ መስራት ሲያቅተን ዋጋ ከፍለናል ለምን ፍቅር ስላሸነ ኤልያፎ ስንት አመት ሙሉ ሲሞክር የነበረው ስለዚህ ሲፈቀድለት እኛ ዋጋ ከፍለናል ሁለታችንም እኮ ፍቅር እየጠበቅ ሰውን አስደስቷል እኛ ደግሞ አሁን መንፈሳዊ ቦታ ላይ ነው በጾም ነው እና ይህንን ደግሞ ጊዜያችንን ያገኘን ዘ ኢትዮጵያ ህዝብ አንድ ለማድረግ አዲስ አበባን ጀምራለን ከዛ እንቀጥላለን በየከተማ በየቦታዎች ይሄድን ይሄንን ደግሞ ሰብካለን ከሰዎች አንድ ለማድረግ ይሄን ደግሞ በፍጹም በየትኛው ኢትዮጵያ አንድ ለማድረግ